በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ስብዓት ለእግዚአብሔር ለዛ እስከ ዛቲ ሰዓት በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች የፍኖት ወንጌል ዩቲዩብ ቻናላችን ተከታታዮች በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለ ስሙ የከበረ የተመሰገነ ይሁን አትለይምና ቅድስትናቱ እናታችን ወላዲታ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሙ አይከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ ከሰይጣን ጋር የተደረገ ቃለ ምልልስ በሚል ርዕስ የጀመርነውን ንባባችንን ካቆምንበት ክፍል ሶስት እንቀጥላለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን ሰይጣንህን ሲጠይቀው ሰይጣንህን ሲያናዝዘው የነበረው አባታችን አባ ጳውሊ ሰይጣን በሰዎች ሕይወት ውስጥ በመግባት መርከብ መንፈሳዊ ሕይወታችን ደስ ከሆነ ከክርስቶስ እንዳይደርስ በነገር ሁሉ በመንፈሳዊ ስኬት ወደፊት እንዳይቀጥል እግዚአብሔርን ደስ የሚያሰኝ ስብዕና እንዳይገነባ እግዚአብሔርን ደስ በማሰኘት እንዳይመላለስ በፈተና ወጥመድ እንዴት ባለ አግባብ እንደሚያጠምዱት ሲጠይቃቸው ሲያናዝዛቸው ቆይቷል በእነዚህ በሁለቱ ምዕራፋት ሰይጣን የሰው ልጆችን ከእግዚአብሔር ፍቅር ከመለኮታዊ መዳፉ ለይተው የኀጢአት ባሪያና ተገዢ እንዴት እንደሚያደርጉት ሕይወቱን በኀጢአት ተብትቦ ከእግዚአብሔር ጋር መኖር የሚችልበትን መንፈሳዊ መንገድ አስተው እንዴት ወደ ኀጢአትና ወደ ርኩሰት እንደሚመሩት በስፋት ተመልክተናል በዛሬው ክፍለ ጊዜያችን ምዕራፍ ሶስትን እንመለከታል አባ ጳውሊ ዳቢሎስን ወደ ሰማይ ወጥታችሁ የመላይትን ቃል ትሰማላችሁ አለው እርሱም ፈጽመን አንሰማም አለ አባ ጳውሊም ስለ የማትወጡት አለው ዳቢሎስም ከክብራችን ከተዋረድን በኋላ በቧለቧንለት ከስልጣን ወደዚህ እንቀርብ ዘንድ አይፈቀድልንም አለው አባ ጳውሊም ሰዎች እናንተ ወደ ሰማይ እንደምትወጡና ከመላይት ጋርም እንደምትነጋገሩ የሚናገሩት ዋሽተው ነውን አለው ሰይጣንም መላይት ከምስጋና በቀር አይናገሩምና አዎ ዋሽተው ነው አለ አባ ጳውሊ እንግዲህ ከመደረጉ በፊት አስቀድመ ለሳኦል ምስጢርን የገለስክለት በምን አውቀ ነው አለው ይሄ ታሪክ የሚገኘው አንደኛ ሳሙኤል ምዕራፍ 28 ከቁጥር 17 ላይ ነው ለጳውሎስ ለሳኦል ይቅርታ መጥቶ ሰይጣን ምስጢር ገልጾለት ነበረ ይህን ታዲያ አግኝተ ነው የነገርከው ለሳኦል የሚል ጥያቄ ነው አባ ጳውሊ ለዳቢሎስ ያቀረበለት ዳቢሎስም እግዚአብሔር ለሳሙኤል ሲነግረው ሰምቼ ነው አለው አንደኛ ሳሙኤል ምዕራፍ አስራ ስድስት ከቁጥር አንድ ላይ ያለውን ታሪክ ማለት ነው ተወዳጆች ሰይጣን መንፈሳዊ ቅድስናውን እንጂ መንፈሳዊ እውቀቱን እንዳልተነሳ በዚህም የተነሳ የሰው ልጆችን አዋቂ በማለት እንደሚያታልል እግዚአብሔር የሰጠውን ጸጋ በመጠቀም ሰዎችን ከእግዚአብሔር ለመለየት አዋቂነቱን ለማሳመን የሚጠቀምባቸው በርካታ ዘዴዎች እንዳሉ በዚህ ንባብ ላይ መረዳት ይቻላል የመነኮሳት የመጀመሪያው የበረሃው ኮኮብ የተባለው አባታችን አባንጦንስ ዳቢሎስ ወደሱ ቀርቦ አባይ ኮይ ሞልቷል ከኢትዮጵያ እየገሰገሰ እየመጣ ነው ለሰው ሁሉ ብትነግራቸው ከጎርፍ አደጋ ይድኑ ይሆናል ብሎ ምስጢር ቢነግረው እኔ ምን አገባኝ ሰዎችን ለመጠበቅ የተሾምኩ አደለሁምና ራሴንም መጠበቅ በተሳካልኝ ብሎ አሳፍሮታል አስቀድሞ በተሰጠው አቅም ከሰዎች ፈጣን ነውና ኢትዮጵያ የተደረገውን ግብፅ ላለው መነኩሴ ለማስረዳት እንደሮጠ ሁሉ እንደዚሁ አስቀድሞ የሰማቸውን ነገር ለሰዎች በመናገር አዋቂ ነ ለማለት ጥረት ቢያደርግም እንኳ ቅሎ ወደ ሰማይ የመውጣት አቅም መላይት የሚሰሙትን ከእነሱ ጋር መከራከር የሚችልበት አቅም እንደሌለው በዚህ ንባብ ላይ አባ ጳውሊ ለሰይጣን ባቀረበለት ጥያቄ እንደሚገባ አድርጎ እያናዘዘ እንዲመልስ አድርጎታል እግዚአብሔር ለመላይቶቹ ምስጢር ሲነግራቸው እኛም ባለንበት ሁነን እንሰማለን ያን ጊዜ ፈጥነን ሂደን ከመደረጉ በፊት ለሰዎችን እንነግራቸዋለን ሰዎች ሁሉ የሀገሩ ሰዎች የነገሯቸውንን በህልምም ያየናቸውን ይናገራሉ አለው ለጠንቋዮች የሚሠራው እንደዚህ ነው እግዚአብሔር ለቅዱሳን መላይት ምስጢር ሲገልጥላቸው የአንድ ሰው የወደፊት ፈንታው በትክክለኛ መስመር ላይ ሲራመድ የሚያገኘውን ጸጋ መልእክት አድርጎ ለቅዱሳን መላይት ሲያስተላልፍ ሰይጣን ይህንን ሰምቶ ያነን ሰው ለማሰናከል ያንን ሰው እግዚአብሔር ካቀደለት እቅድ ሳይደርስ መንገድ ላይ እንዲቀር እግዚአብሔር ያሰበለት ጋር ተገናኝቶ በክብር መኖር የሚችልበት እድል እንዳያገኝ ይፈትኑታል ለመልእክተኞቻቸው በመናገርም አዋቂ የሆኑ ለማስመሰል ጥረት ያደርጋሉ ዳቢሎስ አባ ጳውሊን ሰዎች ሁሉ እንደ አንተ ክፉ መሰሉ። ለአንተ ክፉ መስዬ ይታየሃለሁ እንጂ ከዚህ ዓለም ማዕዛይን ለማሽተትና መልኬን ለማየት እኔን የሚሹ ብዙ ሰዎች አሉ እንዳሉም እነግርሃለሁ ብሎ ሰይጣን ለአባ ጳውሊ በድፍረት ተናግሯል አባ ጳውሊ ለአባ ጳውሊ ይህንን መልስ የመለሰው ዳቢሎስ አንተ ክፉ እውነት አለ ማዕዛ የከረፋ ሁኖስ አለ መልከ ጥፉ አለ እንዴት ሰዎች ይቀርቦሃል እንዴት ሰዎች አንተን ያማክሮሃል ሰዎች እንዴት ወደ አንተ ቀርበው የሚያስፈልጋቸውን ነገር ይነግሮሃል ሲለው ነው ለአንተ በእግዚአብሔር ጸጋ አማካኝነት አመሌ የከፋ ማዕዛ የከረፋ መሆኑን ቢገለጥልህ እንኳ ለሰዎች በምትሃት አማካኝነት ራሴን እየገለጥኩኝ ማዕዛዬን ለማሽተት መልኬን ለማየት የሚናፍቁ በርካታኔን የሚሹ ሰዎች እንዳሉ ነግረሃለው እያለ ለአባ ጳውሊ ምስጢሩን አውጥቶ ይነግረዋል ተወዳጆች እኛ የምንናፍቀው ኃጢአት እኛ የምንናፍቀው እርኩሰት እኛ የምንናፍቀው ከእግዚአብሔር መንገድ በተቃራኒ ወጣ ማንኛውም ማሳብ የከፋ የከረፋ ሆኖ ሳለ መልካም ማዓዛ ስመስሎ ከፊት ለፊታችን የሚያቀርበው ሰይጣን መሆኑን በዚህ ኃይለ ቃል መረዳት ይቻላል ኃጢአት እኮ ክፉ ነው ኃጢአት እኮ ከእግዚአብሔር መንገድ ይለያል ኃጢአት እኮ ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ያሳዝናል ኃጢአት እኮ ያዋርዳል ኃጢአት እኮ አንገት ያስደፋል ኃጢአት እኮ ጋሃነ በእሳት ከገቡ መውጣት የሌለበት ጽኑ መከራ መጽናናት የሌለበት አዘን የሚያገኘን ጋሃነ በእሳት እኮ ይጥላል ታዲያ ይህንን ኃጢአት መልካም አስመስሎ ይሄንን የከፋ የከረፋ ኃጢአት መልካም ማዕዛ እንዳለው በማታለል ከፊት ለፊታችን አቅርቦ የሚጎመዝዘውን አጣት እንደ ቀስቃዘዋ ጭልጥ አድርገን እንድንጠጣው የሚያደርገን ማን ይመስላችኋል በማን ተሸውደን ነው የከፋ የከረፋውን አጢአት እንደ መልካም ማዛ ባፍንጫችን የምንምገው ይሄ ክፉ ነገር በሕይወታችን ውስጥ ቦታ እንዲያገኝ ማንነታችን እንዲቆጣጠርና ከእግዚአብሔር ለይቶ የራሱ ባሪያዎች እንዲያደርገን የፈቀድንለት እንዴት ባለ አግባብና ቴክኒክ ዳቢሎስ ከፊት ለፊታችን አጥያትን መልካም አስመስሎ ስለሚያሳየን ነው ብዙ ሰዎች በዝሙት ሕይወት ውስጥ ሲኖሩ ራሳቸውን እንደ ሰለጠነ ሰው ይቆጥራሉ ደናግላንን እስከ መናቅ ከዝሙት ኀጢአት እርኩሰት ተለይተው በንጽህና ሰገነት ላይ የሚመላለሱ ወጣቶችን ባላገር እንደሆኑ ዘመኑ እንዳልገባቸው ተራማጅ የሆነ ሐሳብ በአእምሯቸው ውስጥ እንደማይመላለስ አስመስለው ራሳቸውን ግን የስልጣኔ ቁንጮ ላይ እንደወጣ ሰው ቆጥረው የሚኖሩት ሰዎች ማን አቷላቸው ነው ማን ከመንገድ አስቷቸው ነው ማን ክፉ የሆነ እንዲህ ያለውን የረከሰ ሕይወት መልካም አስመስሎ ሸጉዷቸው ነው ለዚህ ሁሉ ጥያቄ አባ ጳውል የሰጠን ምላሽ ይሄ ነው ዳቢሎስ አንተ ክፉ አንተ የኔን መልከ ጥፉነት የማዕዛይን መከርፋት ብታይም በምታት ራሴን ለውጬ ራሴን ቀይሬ መልካም መስዬ የምቀርባቸው ማዕዛይን ለማሽተት መልኬን ለማየት የሚሽኮ በርካታ ሰዎች ተከታዮች አሉኝ ብሎ መለሰለት እነርሱ ወደ እኔ መጥተው እገለጽላቸው ዘንድ ይለምኑኛል እንጂ እኔ ወደ እነርሱ አልሄድም አለው አባ ጳውሊም ሰዎች ስለ ምን ይህ የሚሆነው ለምንድን ነው አለው ዳቢሎስን የለማየት በሚፈልጉት መልክ ተመስዬ በመገለጽ ስለማስደስታቸው ነው አለ ዳቢሎስ የሚያስደስተን እኛ ዳቢሎስ እንደፈለገ ጥባ የሚጫወትብን እኛ የልባችንን መሻትና ምኞትን እየተከተለ የምንፈልገውን ኃጢአትና ርኩሰት በማቅረብ የሚያታልለን እኛ ዳቢሎስ ያሻንን ነገር ሁሉ እየሰጠ ከእግዚአብሔር መንገድ ቀራኔው ኮረብታ ላይ እየተከፈለልን ዋጋ የሚያስረሳንኛ ምን አይነት ከንቶች ነን ምን አይነት የማንረባነን የሚወደንን እግዚአብሔር እንትተን የሚጠላንን ሰይጣን የምንከተል ምን አይነት ሞኞች ነን የሚፈልጉትን እየሰጠው አስደስታችኋለሁ አባ ጳውሊም መልክህን መለወጥ እንደምን ይቻልሃል አለው ዳቢሎስን የሚያስደንቅ አይደለም ሰይጣን የብርሃን መላክ ይመስላል ብሎ የተና ጳውሎስ የተናገረውን አልሰማህምን በማለት ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 ላይ ይጠቅሳል መጽሐፍ ቅዱስ እውቀት እንዳለው በዚህ መረዳት ይቻላል መድህን ዓለም ኢየሱስ ክርስቶስን በቆሮንጦስ ገዳም ከቆመ ሳይቀመጥ ከዘረጋ ሳያጥፍ አርባ ቀንና አርባ ሌሊት በጾም በሰነበተበት በዚያ ወራት ሊፈትነው ሲቀርብ ከመዝሙር ዘጠና እየጠቀሰ ነበር የፈተነው ዳቢሎስ ዛሬም ወደ እኛ ሕይወት መጥቶ የልባችንን በር ሲያንኳኳ መንፈሳዊነት ቅጥ ያለው ሕይወት እንዳለን ከተረዳ ምናልባት ከመጽሐፍ ቅዱስ እየጠቀሰ ሊፈትነን እንደሚችል በዚህ መረዳት ይቻላል ከዳቢሎስ የተሻለ መጽሐፍ ቅዱስን የሚያውቀው ሰው አለ ለማለት በፍጹም መድፈር አይቻልም ተወዳጆች ጳውሎስ እንኳ የተናገረውን አትሰማም ጳውሎስ የተናገረውን አታነብም በሁለተኛ ቆሮንቶስ ላይ የጻፈውን መልእክት ምን ይላል ሰይጣን እንኳ የብርሃን መላይት ራሱን አስመስሎ ያቀርባል የሚለውን አትረዳውም ሆይ ብሎ ለአባ ጳውሊ ነገረው አባ ጳውሊም የማታውቀውን ምስጢር ማስመሰል እንደምን ይቻልሃል አለው ዓለም ከተፈጠረ ጀምሮ በዘመናት ብዛት የሰበሰብኩትና የማውቀው ብዙ ጥበብ አለኝ ነገር ግን የክርስቶስ ሰው መሆን ብቻ ተሰወረብኝ እንጂ አለው አባ ጳውሊም የክርስቶስ ሰው መሆን ስለ ተሰወረብህ አለው ዳቢሎስም ከኔ የተሰወረበትን ምስጢር አላውቅም ነገር ግን አውቄ ስም ቢሆን ክፉና በጎውን ለይተው ያላወቁ ብዙ ሕፃናትን በሄሮርስ አድሬ ባላስገደልኳቸው ነበር አለ መድህን ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በሥጋ ማርያም ተሰውሮ ዓለምን ለማዳን ወደዚህ ምድር መጥቶአል ይሄ መጀመሪያውን የዳቢሎስን ጥበብ ያፈርስ ዘንድ ነው ተወዳጆች ታስታውሱ ከሆነ አዳምን ለማሳሳት ከክብሩ ለማውረድ ከእግዚአብሔር ለመለየት በክብር ከሚኖርባት ገነት ወጥቶ ምድረ ፋይድ በርደተ መቃብር ርደተ ሲኦል እንዲፈረድበት ዳቢሎስ የተጠቀመበት ዘዴ በባብ ገላ ተሰውሮ መግባት ነው በሰው ገላ ተሰውሮ መጣ ኢየሱስ ክርስቶስ ከሶስቱ አካላት መካከል ዓለምን ከመፍጠሩ በፊት የነበረ አልፋ አለምን ከነግስ አንግሶ አሳልፎ የሚኖረ ሜጋ መድህን ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በሥጋ ማርያም ተሰውሮ የዳቢሎስን ጥበብ ሊያፈርስ በግእዘ ሕፃናት ከመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ በአጭር ቁመት በጠባብ ደረት ተገለጠ ይሄ ጥበብ ከዳቢሎስ ተሰውሮ ነበረ ይሄን ጥበብ ዳቢሎስ ማወቅ የሚችልበት አቅም አልነበረው ይሄን ጥበብ በአግባቡ መረዳት ቢችል ኑሮ የቤተልሔም ሕፃናትን ባላስፈጃቸው ነበረ መድን ዓለም ኢየሱስ ክርስቶስን አገኘሁ ብሎ መድን ዓለም ኢየሱስ ክርስቶስን አስገደልኩ ብሎ መድህን ዓለም ኢየሱስ ክርስቶስ ደሙን አፈሰስኩኝ ብሎ የቤተልሔም ሕፃናትን አስገደለ የቤተልሔም ሕፃናትን ደማቸውን አስፈሰሰ በሄሮድ ሥራ አድሮ በእነዚህ ሕፃናት ላይ ግፍ የዋለው ኢየሱስ ክርስቶስን ማወቅ ስላልቻለ ነው አባ ጳውሊም በገዳ መቆሮንጦሳን ተፈትነኸዋል አላውቀውም አትበል አለው ዳቢሎስን በሰውነቱ ስለሚሠራው ሥራ እንደ ነቢይ እንደ ንጉሥ ይመስለኝ ነበርና ባውቀውም እጠራጠር ነበረ ስለዚህ እፈትነው ዘንድ በርሱ ላይ ተነሳው አለው አባ ጳውሊም እርሱም በእውነት አምላክ መሆኑን ያወቅከው መቼ ነው አለው በመስቀል ላይ ተሰቅሎ ኃይሌን እስከሚያደክመው ድረስ አላወኩትም ነበር አለ አንዳንድ ጊዜ በግዕዘ ህፃናት ሲያለቅስ እንዲ ከሰው ልጆች መካከል አንደኛው ነው ይህም ተርታ ነው ይህም ሩቅ ብእሲ ነው አለ ለወቱ ስባት ወዲያውኑ ደግሞ በግዕዘ ህፃናት ያለቅስ የነበረው የእናቱን ማይተ መድንግልና ሳይፈታ የተወለደ መሆኑን ሲያይ ደግሞ ደንገጥ ይላል ወዲያውኑ ደግሞ ስለሱ ለመመርመር ልቦናው ያሻል ከዛ በኋላ ስለ እሱ ፍለጋ ይወጣል ይወጣል ይወርዳል ይፈልጋል ስለ ማንነት ለማጣራት የሚቻለውን በሮች ሁሉ ያንኳኳል ከጽንፍ እስከ ጽንፍ ይንቀሳቀሳል ወዲያውኑ ደግሞ ሲርበው ያገኘዋል ወዲያውኑ ደግሞ ሲጠማው ያገኘዋል ወዲያውኑ ደግሞ እንደ ተራሰው ሲራብ ያገኘዋል እነዚህ ሁሉ ነገሮች ሲያስፈልጉት ደግሞ ያየዋል ይህም አተርታ ሰው ነው እሱ ጋር ወዲያ ወዲ ማለት ምን ያስፈልገኛል ብሎ ተወት ደግሞ ሲያደርገው አዎ እያበረከተ ደግሞ ያበላል አምስት ገበያ ህዝብን መመገብ የሚችል ስልጣን እንዳለው ደግሞ ያያል ወዲያውኑ ደግሞ ስለሱ ለመመርመር መለስ ይላል ደግሞ ይቆይና በጌቴ ሰማኒ ደግሞ ሲያለቅስ ያየዋል ሲጸል ያየዋል ሲሰግድ ደግሞ ያየዋል ወዲያውኑ ይሄማ ሩቅ ብሲ ነው ይለዋል ሎቱ ስባት ለሱ ምስጋና ይግባውና ለመድህን ዓለም ለኢየሱስ ክርስቶስ በቃል ስለመነገሩ በልብ ስለመታሰቡ ስሙ ከፍ ከፍ ይበልና ወዲያውን አርያ ይሄማ ይላል ወዲያውኑ ደግሞ መላይት ሊያገለግሉት ከተፍ ሲሉ በፊቱ እየወደቁ ሲሰግዱለት ስልጣናት አጋይስት እነዚህን የመሰሉ የመላይት ህብረት በአጠቃላይ በፊቱ እንደ ቅጠል ረግፈው እንደ ሻሽ ተነጥፈው ሲሰግዱለት ደግሞ ወዲያውኑ ደንገጥ ይላል ስለ እሱ ማንነት ያለመጠራጠር ማወቅ የሚችልበት እድል ያገኘው ቀራኔው ኮረብታ ላይ ሥጋውን ሲቆርስ ደሙን ሲያፈስ ለሁላችን መዳን ሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅኗተ መስቀል ሲቸነከር ለእኛ ብሎ መከራ ሲቀበል እርቃኑን ሲሰቀል ያን ሰዓት መለኮታዊ ባሄሪውን ገለጠለት ያን ሰዓት የባሄሪ አምላክ እሱን የፈጠረ አለምን ካለመኖር ወደ መኖር ያመጣ ይችን አለም ከነ ግሳንግሶ አሳልፎ የሚኖር ኦሜጋ መሆኑን ተረዳ አምላኬ ፈጣሬ ነው አሰቃይ በሰው ልቦና ላይ አድሬ ለካ አምላኬ ነው ይህን ሁሉ ጸዋት መከራ በላይ ላይ ያፈሰስኩብህ ምን ልካስ ጠይቀኝ በነፋስ በነፋስ ሰንሰለ ታሰረና አስጨነቀው የባሄሪ አምላክነቱን ገለጠለት ትምህርተ ህወሃትን ብታነቡት ስለዚህ ምስጢር በደንብ አድርጎ ፈትፍቶ ያስረዳል እኔ ያወቅኩት ሲሰቀል ነው አለ ማንነቱ በትክክል የተረዳኝ ማንነቱን በትክክል ያወኩት የባሄር አምላክ መሆኑን ማወቅ መገንዘብ የምችልበትን እድል ያገኘሁት ቀራኔው ኮረብታ ላይ ስጋውን ሲቆርስ ደሙን ሲያፈስ ለአዳም ልጆች ራሱን ቤዛ አድርጎ ሲሰጥ ነው አለ አባ ጳውሊም እርሱም በእውነት አምላክ መሆኑን ያወከው መቼ ነው ለሚለው ጥያቄ የሰጠው ትክክለኛ ምን ላይ ሰምታችሁት ከሆነ በመንፈስ ቅዱስ ጸጋ የተሞላው አባታችን አባ ጳውሎ ያስጨንቆ በያዘው በእግዚአብሔር ስም ገስጾ ምስጢራቶችን ሁሉ ሐሰት ያላይደል እውነቱን ብቻ እንዲናገር ሲያስገድደው የተሰቀለ ዕለት ነው አለው መላይት ሲያመሰግኑት ሙታን ሲነሱ ምድር ሲነዋወጥ ፀሐይ ሲጨልም አየው ያን ጊዜ የዓለም ብርሃን የፍጥረታት ሁሉ ፈጣሪ እርሱ በመስቀል ላይ እንደተሰቀለ አወቅኩኝ አለው አባ ጳውሊው የጎነች ቁጥራቸው ስማቸው እንዲሁም በዚህ ዓለም የምትታዩት ብዛታችሁ ምን ያህል እንደሆነ እውነቱን ትነግረኝ ዘንድ በመስቀል ላይ ተሰቅሎ ባየኸው በፈጣሪ ስም ምልሃለሁ አለው ዳቢሎስ ነገዳችን ብቻ ነው እንጂ ቁጥራችን እሳ አይታወቅም አለው አባ ጳውሊ ባነው አራችሁ በላይ አለቃለ አለው ዳቢሎስም አዋለ ታላቁ አለቃ ኔነኝ አለው አባ ጳውሊ ከእናንተ ወገን በክፋትና በማሳት ከወገን ወገን ከሰይጣን ሰይጣን የሚበልጣለ አለው ዳቢሎስም አዋለ አለው አባ ጳውሊም ከሰው ወገን ዘመድ ወዳጅ አለህን አለው ዳቢሎስ አዋለኝ አለው ይገርማል ዳቢሎስ ዘመድ አለው አይገርማችሁም ተወዳጆች ዳቢሎስ ወዳጅ አለው ዲያብሎስ ባለሟል አለው ዲያብሎስ ደቀ መዛሙርት አሉት ዲያብሎስ የሚከተለው አለ ወዳጅ አለ ሆይ ከሰወገን ከሰወገን ባለሟል አለ ሆይ ከሰወገን ተከታይ አለ ሆይ ከሰወገን ደቀ መዛሙርት አሉ ሆይ አለው አዎ አሉኝ አለ አባ ጳውሎ የረከስክነህና ወዳጅ ማን አለው ዲያብሎስም የእግዚአብሔርን እግትቶ ትቶ የሚሰራ ሰው ወዳጄ ነው አለው ተከታዬ ነው ደቀ መዝሙሬ ነው አለው ረ ጌታ ሆይ ልባችንን ወደ ፍቅር መልስ ጌታ ሆይ ቀራኔው ኮረብታ ላይ ለእኛ ብለ የከፈል ከሆኑ ዋጋ እንድናስተውል በልቦናችን ጎዳና ላይ እንዲያሉ የተቀደሰ ሐሳብ እንዲወጣ እንዲወርድ ባክን ፍቀድል ኃጢአትና ርኩሰትን በፈጸምን መጠን የዳቢሎስና የኃጢአት ባሪያ ሁነናልና ጌታ ሆይ አባባ ብለን የምንጮበት የልጅነት መንፈስ ከተሰጠን በኋላ የኃጢአት ባሪያና የዳቢሎስ ደቀ መዛሙርት ከመሆን በንጽህና ጎዳና ላይ የተመላለስን የአንተ ባሪያዎች እንድንሆን እርዳል ሕገ እግዚአብሔርን የሚጥስ ኀጢአት እርኩሰትን የሚሰራ እግዚአብሔር የሚወደውን ነገር ትቶ የማይወደውን ነገር የሚከታተል ሁሉ የእኔ ባሪያ የኔ ባለሟል የእኔ አገልጋይ ነው አለ ሰይጣን አባ ጳውሊም ስለምጠይቅ ነገር ምንም እንዳትሸሽገኝ በመስቀል ላይ በተሰቀለው በጌታ ስም አምያሃለሁ አለው ዳቢሎስም መልሶ እንዲህ አለ አንተ ክፉ ሽማግሌ ከአንተ የተነሳ ወዮልኝ ከስራዬ ምንም የምደብቅ የለኝምና በዚህ ቅዱስ ስም አታቃጥለኝ ዝም በላለው አቤት የእግዚአብሔር ስም ዳቢሎስን እንዴት ያቃጥለዋል የእግዚአብሔርን ስም በፍርሃትና በመንቀጥቀጥ በአምልኮ መንፈሱነን ስንጠራ ድል የምንነሳበት መንፈሳዊ ጋሻ የለበስን መንፈሳዊ ወታደሮች ሁነናል ዳቢሎስን ማቃጠል የምንችለው የእግዚአብሔርን ስም በመጥራት ነው እጆቻችንን በአምላካችን በእግዚአብሔር ፊት ዘርግተን የከንፈራችንን መስዋይት ስንሰዋ ነው ዳቢሎስን ድል መንሳት የምንችልበትን አቅም የምናገኘው የእግዚአብሔር ስም የጸና ግንብ ነው ይላል መጽሐፍ ወንድማ መጠበቅ የምትሻ ከሆነ እግዚአብሔርን ስም በአምልኮ መንፈስ በፍርሃት ውስጥ ሁነ በመንቀጥቀጥ ትጠራው ዘንድ ለምናአለ ኢየሱስ ክርስቶስን ስትጠራው አታስታውስም ጴጥሮስ እና ዮሐንስ ወደ ቤተ መቅደስ እየገሰገሱ በነበረበት ሰዓት እበሩ ላይ የተቀመጠ እግሩ መራመድ የሚችልበትን አቅም አጥቶ ሰዎች ወደ ቤተ መቅደስ ጠዋት አምጥተው ማታ የሚመልሱት ሰው ቀና ብሎ ሲያያቸው የምንሰጥ ወርቅና ብር የለንም በናዝሬቱ በኢየሱስ ስም ግን ተነሳና ተመላለሳሉ። ሽባው የሚተረተረው ጎባጣው የሚቀናው ሙቱ የሚነሳው የራቀው የሚቀርበው የረከሰው የሚቀደሰው በእግዚአብሔር ስም ነው በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው ያ ሰው ተነሳና መመላለስ ጀመረ በግሩ መሄድ የሚችልበት አቅም አልነበረውም በግር መሄድ ለሱ ብርቅ ነበረና ቤተ መቅደሱን ቀውጥ ያደረገው ወንድም አለ የእግዚአብሔር ስም የጽና ግንብ ነው የእግዚአብሔር ስም መሸሸጊያ ነው የእግዚአብሔር ስም ምስጋና የሚሻ ነው ስምህ ይቀደስ መንግስት ትምጣ የምንለውም ለዛ ነው ስሙ ቅዱስ ነው ጎባጣውን ያቀናል ሽባውን ይተረትራል ለምጻሙን ያነጻል የራቀውን ያቀርባል የረከሰውን ይቀድሳል የቆሸሸውን ከበረዶ ይልቅ ነጭ አደርገዋል የእግዚአብሔር ስም የእግዚአብሔር ስም ስሙን አትጥራብኛል አለ ያቃጥለኛል ዝም አለ አባ ጳውሊም አንተ ከክብር እየተዋረድክ የተረገምክ ክፉ ስራህን ከመጀመሪያው እስከ መጨረሻው እስኪ ንገረኝ አለው ሰይጣንም አንተ ሽማግሌ ብዙዎች እኔ እንደማስታቸው እንደማልጠቅማቸው አያውቁምና ስራዬን አትንገርብኝ አለው ብዙ ሰዎች ሰይጣን እንደማይጠቅም ማወቅ ተስኖናል ተወዳጆች ረኛ እናውቃለን ብላችሁ ወገባችሁን ይዛችሁ ልትከራከሩት እነሱ ይሆናል ዝሙትን እየሰራን ኃጢአት ርኩሰትን እየፈጸምን እግዚአብሔር የሚጠላውን ሁሉ ወደን እግዚአብሔር የሚወደውን ነገር ሁሉ ጠልተን እየኖርን ሰይጣንን አልወደውም ማለት በፍጹም አንችልም እክህ ደከ ሰይጣን ማለት ያለብን በምግባራችን ነው እክህ ደከ ሰይጣን ማለት ያለብን በተግባራችን ነው ሰይጣን የሚወደውን ሁሉ አሳደን እየሰራን ረ ሰይጣንማ ክፉ መሆኑን ጠንቅቀን እናውቃለን እንረዳለን ብንል ይሄ ከንቱ ነው በትክክል ሰይጣንን መጥላታችንን ሰይጣን መካዳችንን ሰይጣን ከሕይወታችን ጋር ቁርኝት እንዳይኖረው ፍጹም ከሕይወታችን ለማስወገድ ያለን ቁርጠኝነት የሚታወቀው አንደ በታችን እክህደከ ሰይጣን እያልን ኀጢአትና ርኩሰትን እያማረጥን በመስራት አይደለም ሰይጣንን መካዳችንን የምናረጋግጠው ኀጢአትና ርኩሰትን ስንጸየፍ እግዚአብሔር የሚወደውን ስንወድ ራስ ወደሆነ ወደ ክርስቶስ ለማደግ መከፈል የሚገባውን ማንኛውንም ዋጋ በመክፈል እግዚአብሔርን ደስ ለማሰኘት መንፈሳዊ ስብዕናችንን ስናደላድል ብቻ ነው በድለን ከሆነ ኃጢአት ሰርተን ከሆነ እርኩሰት ፈጽመን ከሆነ እግዚአብሔር በማይወደው መንገድ ላይ ተመላልሰን ከሆነ ንስሐ በመግባት ይቅርታ ስንጠይቅ ብቻ ነው ሰይጣንን የምንክደው አንተ ኃጢአት የምትሠራ ወንድሚሆይ ስማኝ አንቺ ጋር ጋር ጋብቻ መስርተሽ የምትኖሪ እህቴ ወይ ስሚ ኃጢአት እንደኔ ፈጽመሽ ከሆነ እርኩሰት ሕይወትሽን ጎብኝቶት ከሆነ እግዚአብሔር የማይወደውን ኃጢአት ሰርተሽ ከሆነ እንግዳውስ ሰይጣንን ትክጂው ዘንድ ዛሬውኑ ንስሐ ግቢ ብዬ በክርስቶስ ኢየሱስ ፍቅር ለምንሻአለሁ እህት አለም ሰይጣን በልብሽ ውስጥ የገነባውን የራሱን ቤተ መቅደስ የራሱን ቤት ህንፃውን ማፍረስ የምትፈልጊ ከሆነ ዛሬውኑን እሳሄ የተባለውን መዶሻ እንድታነሺ በክርስቶስ ኢየሱስ ፍቅር ሁኜ ጠይቅሻለሁ እህት አለም ኃጢአት የማይሠራ በደል የማይፈጽም የማይሳሳት እርኩሰት የማይሠራ ዕድሜ ዘመኑን ከኃጢአት ጋር ግንኙነት ያልነበረው በዚህ ምድር ላይ ሰው ብትፈልጊ ከመቤታችን በቀር በፍጹም አይገኝም ኃጢአት ያልሠራ የለም በደል ያልፈጸመ ሰው የለም የበደልነውን በደል ይቅር በለን ብለን ወደ እግዚአብሔር መመለስ ወደ እግዚአብሔር ጌታ ሆይ ማረን ብለን በፊቱ መውደቅ እንባችንን ማፍሰስ ደረታችንን መድቃት ንስሐ መግባት የሰይጣንን በልባችን ውስጥ የመሰረተውን ከተማ ለማፍረስ ሁነኛ የሆነ ብቸኛ የህይወት እርምጃ አድርገን ከተጠቀምንበት ነው እግዚአብሔር ይቅርታ አድርጎ ፊቱን ወደ እኛ መልሶ በመለኮታዊ መዳፉ ሊያሳርፈን የሚችልበት እድል የምንሰጠው ስለዚህም ሰይጣን ምን አለ ስሜን አትጥራ ስሙን አትጥራብኝ ስራዬን ብዙ ሰዎች አሉ ስለ እኔ ክፋት የማያውቁ ስለ እኔ ክፋት ባለማወቃቸው የተነሳ የምሰጣቸውን አጢአት ሁሉ በሚፈልጉት መጠን እየፈጸሙ የሚከተሉ በርካታ ደቀ መዛሙርታ እነሱ እንዳይነቁብኝ ባክን የምሰራውን ሥራ አትንገርብኝ አባ ጳውል የምጠይቅ ክፉ ስራህን ንገረኝ እንጂ እኔ እንዳልናገር የማዘዝ ሥልጣን የለህም አለው ዳቢሎስም መለሰ እንዲህ እያለ ይነግረው ጀመረ ከቸርነቱ ያርቃቸው ዘንድ አምላካቸው ሐሰተኛ አድርገው እስኪያዩትና እስኪነቅፉት እስኪሰድቡት ድረስ ሐሰትን እናስተምራቸዋለን ዳግመኛም የማስተዋል አምሮን በመንሳት የነቀፋና የስድብን መንፈስ ከልባቸው ካፋቸው እንዳይጠፋ እናደርጋለን በጣም ይገርማል ከቸርነቱ ያራቃቸው ዘንድ አምላካቸው ሐሰተኛ አድርገው እስኪያዩት እስኪነቅፉት እስኪሰድቡት ድረስ ሐሰት እናስተምራቸዋለን። እግዚአብሔርን መስደብ የሚያስተምሩት አጋንንት ናቸው በጣም የሚገርማችሁ ነገር በማማረር ሰማይን የሚጠቁሙ እግዚአብሔርን ለመሳደብ የሚቃጣቸው አንዳንዶቹ ደፍሮ ለስሙ የማይገባውን የስድብ ቃል በእግዚአብሔር ላይ እስከ ማስተላለፍ ድረስ ድፍረትን የሚያስተምር አጋንንት ናቸው አባ ጳውሊ አንተ የተረገምክ እንዲህ በማድረግ ምን ትጠቀማለ አለው ዳቢሎስ እናንተን ከዘላለም ሕይወት ማጥፋትና በጋሃነብ እሳት ማቃጠል ነው እንጂ የምጠቀመው ጥቅም የለኝም አለ አባ ጳውሊ በሆኑ ገሃነብ የሚባል ቦታ አለ አለው ዳቢሎስም አዎ ገሃነ እሳት አለ ከዚህ መጽናናት የሌለው ለቅሶ ጥርስ ማፋጨት እንዲሁም የማያንቀላፋትል ታላቅ ስቃይና የማያቋረጥ ለቅሶ ድቅድቅ ጨለማ አለ ኑሯችን በዚያ ነው አለው አባ ጳውሊም አንተ ከክብር የተዋረድክ በገሃነ በሰዓት እንደምትቀጣ የምታውቅ ከሆነ ለምን ንስሐት ገባም አለው ዳቢሎስም ንስሐ እንዳልገባ የሚጸጸት ልብ የለኝም አለው አባ ጳውሊም እግዚአብሔር ይቅር ባይ ከለመንከው ይሰጠሃል አለው ዳቢሎስም ለዚህ ሥራ ዕድል የለኝም አለው መመለስ አልፈልግም አለው መጸጸት አልሻም አለው እግዚአብሔርን ይቅርታ አልጠይቅም አለው ይህንን ሁሉ በትቢቱ የተነሳ ነው ተወዳጆች መውደቅ ሰውነት ነው አዳም ተሳስቷል አትብላ ብላ የተባለው በልቶ ዳዊትም ደግሞ እርቃኗኑና ስትታጠብ የነበረችውን ሴት አይቶ በዝሙት ከእሷ ጋር ወድቋል ባል እያላት እያወቀ ይህንን መረጃ የላካቸው ሰዎች እንኳ ቢነግሩት ዝሙት ለመስራት ወደ ኋላ ላመነታም ኃጢአት ኩሰት ከሠራ በኋላ እግዚአብሔር የማይወደውን ተግባር ከፈጸመ በኋላ በናታን አማካኝነት ለንስሐ ሲገሰጽ የሠራው ሥራ ትክክል አይደለም ተብሎ ሲነገረው ጉርጓድምሶ ምሶ አመድ ነስንሶ አቤቱ እንደ ቸርነት መጠን ማረኝ እንደ ምህረት ብዛት መተላለፌ እንደምስስ ከበደል ፈጽመ ጠበኝ ከአጢአትም አንጻኝ እኔ መተላለፌን አውቃለሁ አጢአት ውል ጊዜ በፊቴ ነው እያለ ደረቱን እየደቃ እንባውን እያፈሰሰ እግዚአብሔርን ይቅርታ ጠይቆታል እግዚአብሔርም ይቅርታ አድርጎለታል ተሳስተን ማረን ስንለው እግዚአብሔር ሊምረን የታመን ነው ኃጢአት ሰርቻለሁ በድያለሁ አሳዝኛለሁ የሰራውት ነገር ትክክል እንዳልሆነ ገብቶኛል ተረድቻለሁ አምላኬ ሆይ ማረኝ ይቅድ በላይ ብሎ ደረቱን ለደቃ ሰው እግዚአብሔር ምህረትን ሊያሳየው ከኃጢአትና ከበደል ሁሉ ሊያነጻው የታመነ አምላክ ነው ዳቢሎስ ግን እስካሁን ጸጸት አላሳየም እስካሁን ድረስ የመመለስ ፍላጎት የለውም እስካሁን ድረስ እግዚአብሔርን ይቅርታ መጠየቅ በፍጹም በሕይወት ውስጥ ገንዘብ ማድረግን አልፈለገም ኃጢአት እየሠራን እርኩሰት እየፈጸምን የማንጸጸት ሰዎች ንስሐ ለመግባት የማንፈልግ ሰዎች ከርኩሰታችን ተመልሰን ከእግዚአብሔር ጋር ታርቀን በመለኮታዊ መዳፉ ለማረፍ የማንሻ ሰዎች ግብራችን ከሰይጣን ጋር አንድ ነው ሰይጣን መመለስ አይፈልግም እኛም መመለስ የማንፈልግ ከሆነ ሰይጣን ውነናል ማለት ነው ዳቢሎስ ውነናል ማለት ነው ሰው ደካማ ፍጥረት እንደመሆኑ መጠን ለበርካታ ኃጢአቶች ሊጋለጥ ኃጢአት እርኩሰትን ሊሰራ እግዚአብሔርን ሊያሳዝን በማይገባው መንገድ ላይ ሊራመድ ይችላል ይሄ የሰራው ስህተት ተገቢ እንዳልሆነ ተጸጽቶ ወደ እግዚአብሔር ከተመለሰ ይሄ በጎ ተግባር ነው በስህተቱ ግን ጸንቶ እግዚአብሔርን ለማሳዘን እግዚአብሔርን ለማስከፋት ለቤዛ ቀን የታተመበትን ቅዱሱን የእግዚአብሔርን መንፈስ ለማስቆጣት ግን ጥረት የሚያደርግ ከሆነ ከሰይጣን ጋር ነው ህብረቱ ሰይጣን አይመለስም እኛም ከአጢአታችን ካልተመለስን ሰይጣን ነን ዳብሎስ አይመለስም ተጸጽቶ ወደ እግዚአብሔር ይቅርታ አልጠየቀም እኛም የሰራ ነው አጢያት ወደ እግዚአብሔር ዘንድ መተን ይቅርታ ማንጠይቅ ከሆነ ከሰይጣን ጋር ነው ግብራችን እኔ መመለስ አልፈልግም ማለት እኮ ነው ተወዳጆች ስለዚህም ንስሐ እንግባ ስለዚህም እናንተ ደካሞች ሸክማችሁ የከበደ ወደ እኔኑ የሚለውን የእግዚአብሔርን ድምፅ እንስማ መንግስተ ሰማያት ቀርባለችና ንሳ ግቡ የሚለውን የእግዚአብሔርን የአዋጅ ጥሪ ሰምተን ከእግዚአብሔር ጋር ታርቀን በመለኮታዊ መዳፉ ንረፍ ኃጢአት ርኩሰት እንደ ሰማይ ከዋክብት እንደ አብዝተን ፈጽመን ከሆነ ተወዳጆች እግዚአብሔር በኃጢአት የቆሸሸውን ማንነታችንን ከበረዶ ይልቅ ነጭ ለማድረግ የታመነ ነው እግዚአብሔር በመለኮታዊ መዳፉ አንጽቶ አጥርቶ ልጆቹ ሊያደርገን በቅፉ ሊያኖረን በመለኮታዊ መዳፉ ሊደግፈን የታመነ ነው እናንተ ደካሞች ሸክማችሁ የከበደ ወደ እንደ ዳቢሎስ ከኃጢአታችን አንመለስም አንበል እለህኝነትን አናብዛ ከርኩሰታችን ተመልሰን ከእግዚአብሔር ጋር ለመታረቅ ጸጸት የሞላበት ልብ እንዲያድለን መንፈስ ቅዱስ እንለምን ጌታ ሆይ ብዙ ኃጢአት እንደ ሰማይ ከዋክብት እንደ ምድር አሸዋ ሰርቻ አለው ያ የሰራውት ኃጢአት እስካሁን ጸጸት የሚባል በልቦና ውስጥ ሊመላለስ አልቻለም ጌታ ሆይ ኃጢአት ከመሥራቴ የበለጠ ኃጢአት ጸርቼ ዓለመት እጅግ በጣም ያስደነግጠኛል እባክን ጸጸት አድለኝ እባክን የቅዱሳኑን እንባ አድለኝ እባክህን እግዚአብሔሮች ቁጡን ባበ ሕይወቴን እንዲቆጣጠረው በኃጢአት የጨቀየው ማንነቴን ከውስጤ የመነጭ እንዲያነጻኝ ከአንተ ጋር መታረቅ የምችልበትን አቅም እንዲያድለኝ እባክ ጌታው እየተቀደሰ እንባ የመግደላዊት ማርያምን እንባ ስጠኝ የጸሊሙ ማርያም የጸሊሙ ሙሴ እንባ ስጠኝ የማርያም ግብፃዊትን እንባ ስጠኝ እያልን እየለመንን ከዳቢሎስ በተለየ ሁኔታ እሱ ሳይጸጸት እኛ ተጸጽተን እሱ እግዚአብሔርን ይቅርታ ሳይጠይቅ እኛ ይቅርታ ጠይቀን ከእሱ ጋር ያሳለፍንባቸውን የኃጢአት ህይወት ፋይላችንን ዘግተን ከእግዚአብሔር ጋር ለመኖር ሌላ የንሳ የንጽህና አዲስ ፋይል መክፈት እንችላለን ስለዚህም ሁላችንም ወደ እግዚአብሔር እንመለስ ምዕራፍ አራት ላይ ያቁመናል ይቆየን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን ወስባት ለእግዚአብሔር